በደቡብ ክልል የጉራጌ ዞን ዋና ከተማ በሆነችው ወልቂጤ ከክልልነት ጥያቄ ጋር በተያያዘ ባለፈው አርብ ለ3ኛ ጊዜ የሥራ ማቆምና ከቤት ያለመውጣት አድማ እየተደረገ በነበረበት ወቅት አድማውን ለማስቆም ፖሊስ በወሰደው እርምጃ በርካታ ወጣቶች በቁጥጥር ስር መዋላቸውን አስተያየታቸውን የሰጡን የከተማዋ ነዋሪዎች ተናግረዋል። አስተያየታቸውን ከሰጡን መካከል አድማው በተጀመረበት ቀን አርብ ህዳር 9/2015 ዓ.ም ተመረታስሮ ትናንት ምሽት ላይ መለቀቁን የተናገረና ለደህንነቱ እንደሚሰጋ ገልጾ ማንነቱ እንዳይጠቀስ የጠየቀ አንድ ወጣት የታሰረበትን ሁኔታና ተፈጸመብኝ ያለውን የመብት ጥሰት ያስረዳል። አርብ ጧት ወደ መስጊድ እንዲያዙ 5 ሰዓት አካባቢ የዛን ቀን 5 ሰዓት አካባቢ ነው ያዙን። በቃ ማንም ሳይገባ ነበር እኛ የገባነው። ምንም ነገር ስናረጋ አይደለም ያገኘን። ዋናው ነው ራሱ ነው ያዘን እንደኛ ማለት። ከዛ ሲወስዱን ከዚህ ምንም እኛ የት ናችሁ ትሄዱሃሉን ለምን ድንጋይ ምናምን ነገር ሰዓት የተከታተለው ለምን አላጠፋችሁ ሲሉን እኛ ከዝባል ወጣም ስለዚህ ያካተለው ሰዓት እንዴት ነው እኛ መናጠፋው እኛ እናጠፋኛ ወደ መስጊድ ይሄን ሰላማዊ ሰር ሰዎች ነን ስንላቸው አይ በቃ እናንተ እንፈልጋችኋለን ኑ ብለው መኪና ላይ ይዘውን ይሄዱ። ከዛ እኛ ሀገር ሰላም ነው ብለን ወደ ውስጥ እንገባ በአይሪሽ አዳራሹ ጋር ከዛ እንደገባን ልብሳቸው አውልቋሉን ጫማችን አወለቅን ከዛ ተኝዋሉን አዋራው ላይ ከዛ አዋራው ላይ ተንከባለሏሉን እየተንከባለልን እንዴ የቁጥሩ 150 ያሉ የቁጥሩ አንከባለሉ ነው አዋራው ላይ ከዛ አዋራ ላይ ካንከባለሉን በኋላ አስተኝታት እያንዳንዳቸው ሁላቸውም ተራ በተራ መጥተዋል በጉማ ድራቆታችን ልብሳችን አውልቀን ማለት ነው። ከዛ ተራ በተራ እየመጡ 30 ሚሊዮን 40 ሚሊዮን እየመጡ ተራ በተራ በቃ ያገኙ ዱላ ይመቱናል ጭንቅላት ነው ፊት ነው አይሉም በጣም አይደለ በጨረሻ በቃ ራሳችን እስከምንጠላ ድረስ አሰቃይቶናል። አንተ ምን ደርሶብሃል ለምሳሌ? እኛ ለምሳሌ ይሄ እግሪ በድንጋይ ላይ አርግቶ ዘርጋ ብሎ በጫማቸው እንደሩጡ እንዳያመልጥም ብሎ በጣም አሽተውኛል እግሬ እና ጀርባዬን በጉማ በጣም ነው የምት በቃ ራቆታችን እስከ 8 ሰዓት ጀምሮ እስከ ምሽት 6 ሰዓት ድረስ ጠጠር ድንጋይ የተደፋ ድንጋይ ላይ ነው ያስቀመጡ እግራችን ዘርግታችሁ ብለው እንደዚህ ፊታችንም ካዞርን ይመቱናል ከተናገርንም ይመቱናል ከቂጢን ማመመኛ እንዲ ልንቀሳቀስን ካልክ ይመቷል በቃ ምንም ነገር ነፃነት የለም ይዛል ጀርባዬ በጣም እንቆስሏል እና አንድ እግሬን በጣም አሞኛል ሁለቱ እና የሆነ ውጌሻ አሽቶኛል ዛሁን ራሱ እየመጣ ነው እዛው ቤቱኝ ነው እየታሸው ያለው። እርሱን ጨምሮ በእስር ላይ የነበሩ ከፊል ወጣቶች ትናንት መለቀቃቸውንና አብዛኛው ግን እዚያው እስር ቤት መሆናቸውንም ተናግሯል። እኛ ላይ እንደውም ዝም ብለው ነው በቃ መጨረሻ እኛ ላይ እንደውም አንድ ቀን ነው ቃላችን የተቀበሉን ከዛ በኋላ ግን ለሌሎች ደጋግሞ አሁን ያልወጡት ደጋግሞ አወጧቸው ቃላቸው ማለት ይቀበሏቸው ከዛ ትላንትና ለሌሎቹ ታስተምሩ ነው የተመጣችሁት እንድትነግሯቸው ብለን ነው ዛሬ የምንለቃችሁ ምናምናሉ ማታ ማታ 50 ሚሊዮን ልጆች ነው ተከክለው እኛ ከፈል 63 ምናምን አካባቢ ለምን 53 አካባቢ ልጆች አሉ እየቀሩ ማለት ሌሎች ደግሞ እኛ ስንወጣ ሽንት ያሰጣቸው ያገል ልጆች ታይቻሉ ሌላ ቦታ ያስፈራቸው ማለት። ለደህንነታቸው በመስጋት ማንነታቸው እንዳይጠቀስና ድምጻቸው እንዲቀየርላቸው የጠየቁ አንዲት እናት ደግሞ ልጃቸው የፖሊስን ክትትል በመሸሽ ከወልቂጤ ከተማ መሸሹንና በአሁን ወቅት ያለበትን እንኳን እንደማያውቁ አብራርተዋል። አሁን ቅርብ ጊዜ ደግሞ ምንም ነገር ሳያደርጉ እንግዲህ ጨለማን ተገን አድርገው ልዩ ኃይሎች በብዛት ገብተው ትንሽ መኖሪያ ቤቱ ከኛ ይርቃል እና 6 ሰዓት አካባቢ አሳደዱት። ያው እሱ ጠፍቷል። አሁን የት እንደወደቀ የት እንዳለ አላቅ። ገብተው ሲያጡን በጨለማ መብራት አጥፍተው አንድ ፍሬ ልጅ ናት፣ ወጣት ናት፣ የአንድ ልጅ እናት ናት። ያው እዛኑም እያየ የት ሄደ አሁን እዚህ አልነበረም ወይ ያለበት ቦታ ጠቁሚን ብለው አላት። ያው እሷ ተኝታ ነበረ። ያው አስበርግ ገው ነው ያስነሳ ከእንቅልፏ ማለት ነው፣ ባለቤቱ ማለት ነው። አሁን ተመጨረሹ በቃ ፈርታ የለችም። ቤታቸው ተዘግቶ እሷ ወደ ወላጆቿ ሸኘናት ሄደን። ልጃቸው በፖሊስ የሚፈለግበት ምክንያት ምን እንደሆነ ላነሳንላቸው ጥያቄ ደግሞ ተከታዩን ምላሽ ሰጥተዋል። ዋና መነሻው ምንድን ነው? ጉራጌ ክልል የሆነ በሚል ነው መነሻው። ይሄ ደግሞ የእነሱ ጥያቄ ብቻ ሳይሆን የህብረተሰቡ የጠቅላላ ጥያቄ ነው። ያው እናንተ በዋናነት አስተባብራችኋል በሚል ነው። እሱ ብቻ ሳይሆን ብዙ በቃ ጥሩ ጥሩ ልጆች፣ ጥሩ ጭንቅላት ያላቸው ልጆች ናቸው። አሁን የዛን ዕለት በሌሊት አደናብረው ልጆቹ የት እንዳሉ አይታወቅም። ቤተሰብ አሁን በስጋትና በፍርሃት ውስጥ ነው ያለው። ምን ያክል ጊዜ ሆነዋል ልጆት አሁን ከተሰወረ ከጠፋ ከአካባቢው? ስለዚህ ህገ መንግስቱ ስለሚደግፈን ራሳችን እናስተዳድር ነው ያልነው።
አርብ ዕለት ጀምሮ በቁጥጥር ስር የዋሉ ወጣቶች ቁጥር 250 እንደሚደርስ የተናገሩ ሌላ አስተያየት ሰጭ አብዛኛው አሁንም ያለ ፍርድ በእስር ላይ መሆናቸውንና ለጉዳት እየተዳረጉ መሆኑንም አብራርተዋል። የስራ ማቆም አድማ ነበር። ከዛ ልጆቹ ባጃጅ መንቀሳቀስ የለበትም እንደሚል ተጠቀመው አስተገባ። ልጆቹ ተመቱ። ሲመቱ ሌላው ማህበረሰብ ደግሞ ለምን ይመታሉ? ምን አጠፉ? በሚል ጥያቄ ተነሳ። ከዛ በዛው በቃ ወደ ሌላ ጻብ እንዲገባ ያደረጉት ተራሳቸው ናቸው። ተካላፍሽ ናቸው። ቤት ተቃጥሏል። በአፍለቃስቲስ መስጊድ እየገባ ያለ አጋጣሚ ሆኖ አርብ ቀን ነበር። ለመስጊድ እየገባ ሰው ነው አጠቃላይ አብዛኛውም ከተሰሩትም ውስጥ አሉ። ከመስጊድ ውስጥ ሁላ ያስተባቸዋሉ። ከየቤታቸው መስጊድ አካባቢ ያሉ ከየቤታቸው ማርት ነው ያስተባቸዋሉ። 250 አካባቢ ናቸው። እዛ ትላንትና ለመግባት ሞክረ ነበር። እዛ ገብቼ ነበር ነው የተደበደቡ ልጆች በጣም በብዛት ነው ያሉት። ሊያናግሩን ያልቻሉ የወጡም ልጆች የተወሰኑ ልጆች ማስተማር እንደሚቀሩ የተለቀቁ ልጆች አሉ። ለምንድን ነው ሊወጡ ያልቻሉት ብለን እንደሌሉት አነጋገርናቸው። በጣም ጉዳት እንዳለባቸው እና መንቀሳቀስ እንደማይችሉ ነግረውናል። ያው እኛም ለመግባት ምግብን ለማስገባት ፈቃደኛ አይደሉም። ከአድማው ጋር በተያያዘ እስራት የተፈጸመው በደቡብ ክልል ልዩ ኃይል መሆኑን አስተያየት ሰጪዎች የተናገሩ ሲሆን እስራቱ የተፈጸመበትን ምክንያትና ታሳሪዎቹ በእስር ላይ በሚገኙበት ስፍራ እየተፈጸመ ነው የተባለውን ኢሰብአዊ አያያዝ በተመለከተ አስተያየታቸውን የጠየቅናቸው የክልሉ ፖሊስ ኮሚሽነር አለማየሁ ማሞ ተከታዩን አጭር ምላሽ ሰጥተዋል። እኛ በዚህ ልክ መረጃ የለንም። በዚህ ልክ ደግሞ በገንደርሶ ብናል የሚል አብስቶ ያቀረበ አካልም የለም። በእናንተ በኩልም እንደዚህ አይነት ችግር አለ የሚል ነገር ቢነሳ ምንድን ነው የሚለው ነገር እዛ ያለውን አይ እናጣራለን ምን እንደሆነ። እስካሁን ድረስ ለእኛ ይሄ ችግር አለ እንደዚህ አይነት ነገር አለ የሚል ነገር የደረሰ ነገር የለም። አንተ ከምታነሳው ነገር ተነስተን ምን አለ የሚለው ነገር እናጣራለን። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ስለ ጉዳዩ ለመጠየቅ በእጅ ስልካቸው ላይ በደወልንላቸው ወቅት በስብሰባ ላይ መሆናቸውን ገልጸው ቆይተን እንድንደውልላቸው ቢነግሩንም ከዚያ በኋላ ስልካቸው ሊሰራልን ባለመቻሉ አስተያየታቸውን ማካተት አልቻልንም። የጉራጌ ዞን የመንግስት ኃላፊዎችን ለማግኘት ያደረግነው ጥረትም ሊሳካልን አልቻለም። ነባሩን የደቡብ ክልል በመበተን ተቀራራቢ ባህልና ማንነት ያላቸውን አጎራባች ዞኖችና ወረዳዎች በክላስተር በማሰባሰብ በተለያየ ክልል ለማደራጀት በሚደረገው እንቅስቃሴ የጉራጌ ዞን ከሃዲያ ከስልጤ ከከንባታ ጠንባሮ ከሃላባ ዞኖችና ከየም ልዩ ወረዳ ጋር በክላስተር ተደራጅቶ ክልል እንዲሆን የሚል ምክረ ሐሳብ ቀርቦ እንደነበር ይታወሳል። ይሁንና አራቱ ዞኖችና አንዱ ልዩ ወረዳ ሐሳቡን ቢቀበሉም የጉራጌ ዞን ምክር ቤት ባለፈው ነሐሴ ወር ባካሄደው አስቸኳይ ስብሰባ ይህን የክላስተር አደረጃጀት በአብላጫ ድምጽ ውድቅ አድርጓል። ይህን ተከትሎ የምክር ቤቱ ውሳኔ ተቀባይነት አግኝቶ ህዝበ ውሳኔ ይደረግ የሚል ጥያቄ በተለያየ መልኩ ሲነሳ የቆየ ሲሆን በወልቂጤ ከተማ የአርብለቱን ጨምሮ ለሶስት የተለያዩ ጊዜያት የሥራ ማቆምና ከቤት ያለመውጣት አድማ ተደርጓል። የጉራጌ ዞን ምክር ቤት የክላስተር አደረጃጀትን አልቀበልም ቢልም በዞኑ የሚገኙ አንዳንድ የወረዳና የከተማ አስተዳደር ምክር ቤቶች በበኩላቸው ጉባኤዎችን በማድረግ ክላስተሩን የሚደግፉ ውሳኔ ማስተላለፋቸው የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።